በንድፈ ሐሳብ ያገኙትን እውቀት በተግባር ለማሳየት መዘጋጀታቸውን በጎንደር ከተማ ስልጠና ሲከታተሉ የነበሩ የመንግስት አመራሮች ተናገሩ። የአመራሮችን አቅም ለማጎልበት ሲሰጥ የቆየው ሶስተኛው ዙር የመንግስት የሥራ ኃላፊዎች ስልጠና ተጠናቋል። ተጨማሪውን ከኃይሉ ማሙ እንከታተል። በጎንደር ከተማ ከዳውደ ምንዳ በሚል ሐሳብ ለተለያዩ 12 ቀናት ሲሰጥ የቆየው ሶስተኛው ዙር የመንግስት አመራሮች የአቅም ግንባታ ስልጠና ተጠናቋል። ስልጠናው በዋናነት ሀገራዊ አንድነትን ለማጠናከርና ዘላቂ ሰላም ለማስፈን በሚያስችሉ መሰል ጉዳዮች ቀርበው የተሰጡበት በመሆኑ የተለያዩ ጥቅሞችን አግኝተናል ይላሉ አስተያየታቸውን የሰጡ ሰልጣኝ የመንግስት አመራሮች። ስሜ ሰናይት ብራኑ ይባላል። የመጣሁት ከአዲስ አበባ ጉለሌ ክፍለ ከተማ ነው። ህብረብሔራዊነትን የምናጎላበት የምናሳይበት መሆኑን የበለጠ ካለን እውቀት ላይ የጨመርንበት ነበረና በአጋጣሚም ሆኖ ያለው እዚህ ጋር ሰልጣኙ ከተለያየ ክልል በመሆኑና ይሄ የኔ ብቻ ለኔ ብቻ የሚለውን ትተን በዚህ በህብረ ብሔራዊነት በብዙሃንነት እንዲሁም በአንድ በሚያደርገን ገዢ ትርክታችን ለቀጣይ ከዚህ የበለጠ በአውድ በተሻለ አውድ የምንገናኝ መሆኑን የሚያሳይ ግንባታ ነበረ። ብርሃናት ይባላለሁ። የመጣሁት ከስዳማ ክልል አዋሳ ከተማ አስተዳደር ነው። እንደ ሀገር ያየነው ነገር የተረዳነው ነገር ምንድነው? በተለያየ ትርክቶች ነበሩ፣ ገጂ ትርክቶች፣ ንጥላ ትርክቶች ነበሩ። እነዚህን ወዲ እንዴት አድርገን ወደ ገጂ ትርክት መቀየር እንዳለብን ነው ያው በደንብ ተረዳነው። ከማዕከላዊ ኢትዮጵያ ክልል ከምስራቅ ጉራጌ ዞን ከደቡብ ሶዶ ወረዳ ነው የመጣሁት። ያው በቆይታዬ በርካታ ነገሮችን እኔን የሚያስተምሩ ሰፊ ነገሮችን ያገኘሁበት መድረክ ነው። ሀገር የምትለወጥበት ስልጠና ነው። በደንብ ሁሉም ሰልጣኝ በአስተያየቱ ሲያስቀምጠው የነበረው የእኛ ጥፋት ነው፣ እኛ ነን ህዝቡን ወደኋላ ጎተት ነው። ስለዚህ ከዛሬ ጀምሮ ወገባችንን አስረን ለልማትና ለሰላም እንሰራለን ብለው ነው በመድረኩ ማጠቃለያ ላይ ሰልጣኙ የሚያስቀምጠው። ሰልጣኞች በንድፈ ሐሳብ ለተከታታይ ቀናት ያገኙትን እውቀት ወደ አካባቢያቸው ሲመለሱ በተግባር መፈጸም እንደሚጠበቅባቸውም በስልጠናው ማጠናቀቂያ መርሃ ግብር ላይ ንግግር ያደረጉት የጎንደር ስልጠና ማዕከል አስተባባሪ ዶክተር ስንታየ ወልደ ሚካኤል መልእክት አስተላልፈዋል። በዚህ ስልጠና ወቅት ላይ በአስር በተለያዩ ጉዳዮች ላይ ገለጻዎች ቀርበዋል። የቡድን ውይይቶች ተካሂደዋል። ማጠቃለያዎች ቀርበዋል። ያገኘነውን እውቀት እንዴት ተግባራዊ እናደርጋለን የሚለው ነው እና ከመሪዎች የተለየ ባህል የሚያገኘለን ይሄንን ያገኛችሁትን እውቀት በስነ ምግባር ተላብሳችሁ የህግ በላይነትን አረጋግጣችሁ የራሳችሁን ቤተሰብ አካባቢያችሁን ሀገራችንን በመቀየር ትክክለኛ አርበኛ መሪ መሆናችሁን በተግባር እንደምታሳዩን እተማመናለሁ። ይህንን በተግባር ለመተርጎም ከዛሬ ጊዜ ጀምሮ ቀን ከሌት ትልቅ ሀገራዊ እዳ አለብኝና ይሄንን ትልቅ ሀገራዊ እዳ ወደ ምንዳ እየቀየርኩኝ ኃላፊነት እወጣለሁ የሚለውን ቃላችሁን በጭብጨባ አድሱት። አስተያየት ሰጪ የመንግስት አመራሮች በበኩላቸው ያገኙትን ተግባር ተኮር ስልጠና ተመስርተው ወደ አካባቢያቸው ሲመለሱ ህዝብን በተለያዩ ዘርፎች በቅንነት ለማገልገል ዝግጁ መሆናቸውን አረጋግጠዋል። እኔ ከኔ የሚጠበቀውን በሙሉ ለማበርከት እሞክራለሁ። ለምንሰራበት አካባቢም ጥሩ ተሞክሮ ለማድረግ ሰርተን ወደ ኋላ የቀሩ ነገሮችን ለማካካስ ጥረት በማድረግና የሚሰራበትንም መስሪያ ቤት የሚሰራበትን አካባቢ የሚሰራበትን ወረዳ የሚዘራበትን ክልል ለመለወጥ የግለን ጥረት አደርጋለሁ። ለሀገር አስተዋጽኦ የሚሆን ነገሮችን እዛው መስራት አለብን። ከዛ ውጪ ደግሞ ባለሁት ክልል ላይ የራስን አስተዋጽኦ ማድረግ ከዛም አልፎ ለሀገር የሚሆን ነገር ማድረግ እንዳለብኝና ከዚህ ይዤ የወርኩት ከስልጠና ካገኘሁት አቅም ካገኘሁት ከተበረዳሁት ነገር በአጠቃላይ እታች ላሉትን ሰዎች በዚህ ልክ ግንዛቤ አስጨብጬ መሬት ላይ ያለው ነገር ፋክቱን እንትን ብዬ ከእነርሱ ጋር እነርሱን ከነ ጋር በማድረግ ያው መሬት ህዝባችንን ለህዝብ ለሀገር የሚጠቅም ስራ እንድንሰራ ማድረግ ነው ያለብን። በጎንደር ከተማ የአቅም ግንባታ ስልጠናዎችን ሲወስዱ የነበሩት ሶስተኛው ዙር የመንግስት አመራሮች በቆይታቸው የተለያዩ የኢንቨስትመንትና ታሪካዊ ቦታዎችንም ተመልክተዋል።